بس انتوا بس انتوا انت بس انتوا بيت شوتي خلك شي انت بقى راسن اندى نقوس نو متى عادل او جس نقسنا دسيلان سبل قلتو بقى انت اندى لبيون اندى لبي يفنش امتى ازرك الركون بيت اندى دروميست عبيت غاشي يالكوين اندى استكاكل اللي اندلاك اكمل لنا متفلقو هاي كغاشي لك دو وندم عالم دم غاشي انت تقلد على عدل صحاي ساعه متاني مغب سرتش ماقربي ساينس انت ازركركون بيت ماستكاكل علبي نو ويس انت سرا يدكم مايكروفون فيت قومو ملفلف نو ميادكمو لمالس نو ازركرك متطبقي وي عدل مرا انت سرا بطام ادكامي نو بيتن مياكل نجر مسالكو سنا سالكو كباد مويا نو انت بطام نو مرداش انت تقلد ማን ነው በዚህ ብርጭቆ የጠጣው? አንተ ነህ? ይሩቲ ምን ሆነሻል? አሞሻል እንዴ? እኔ አሞኝ ነው እንጂ አንተ ምንም ስላደረክ አይደለም አይደል? እኔ አቅሌን ስቼ ነው እንጂ አንተ እየተንቦጣለክ አይደለም አይደል? መንቦጣለክ? እንዴ? ይሩቲ የከሳቴ ብራንን ዲክሽነሪ ማንበብ ጀመርሽ እንዴ? መንቦጣለክ? አሁን የተጠየቀው መልስ በዚህ ብርጭቆ ጠጥተሃል አልጠጣህም? ምንድን ነው የተጠጣበት? ሻይ ነው። ሻይ ይሸታል እንዴ? ጠጥተሃል አልጠጣህም ነው ያልኩት። ቅድም ነው ቤት ስመጣ ማንም የለም ትንሽ አመመኝና ቀን ማብራሪያ አልፈልግም። ያንተ ብርጭቆ ነው አይደለም? ይሩቲያ ብርጭቆ እንዴት እኔ ብቻ ሊሆን ይችላል? የሁላችንም ነው የጋራችንም ነው እኮ ያንቺንም አስተዋጽኦ ማሳነስ የለብንም። አንቺም እኮ እንዳቅምሽ ለዚህ ቤት መቆም የራስሽን አስተዋጽኦ ያደረግሻለሽ ሰው ነሽ። እንዳቅምሽ ስለዚህ የኔ ስራ ገንዘብ አያመጣም ያንቺ ስራ ሆቢ ነው እንጂ ስራ አይደለም ይያልክ ነው? ዝም ብዬ ለስሜቴ ለመንፈሴ እንጂ ለስራም መሆን አጫጭር አይመስልህም አይደል? ይሩቲ ሆቢሽ ግን ምንድነው? አሁን ጥያቄው እሱ አይደለም። ጠጥተሃል ወይ? አው ጠጥቻለሁ። ግን ምንድነው ጥፋቱ? ታይዋለ ጠረጴዛው? አሁን ይሄንን ለማስለቀቅ መፈቅፈቅ አለብኝ። አይ በዛይ ቢሳልፍ ሳይፈቀፈቀ ነው ቀስ ብዬ ነካ ነካ አርጋ ያስለቀቀዋለሁ። አህ በቃ የኔ ልፋት ልፋት አይደለም ማለት ነው። ይሰበር ጦስሽ እኔ ገዝቼ ተቀዋለሁ። እኔ አልገዛም። አንተ ብቻ ነው የምትገዛው አይደል? እሺ ግዢው። እኔ ቆጭ እንዳይበዛብሽ ብዬ ነው። ሰው እንደሆነ ቤት ማሳልተቷል ኮፒ ያደረገ። እሺ አሁን አይነን ማየት አልፈልግም ውጣልኝ። በቃ ውጣልኝ። በቃ ካንተ ጋር እኔ ትዳር ሳይሆን ግዞት ውስጥ ነው ያለው። ብትርቂም ቲ ይሄ ትዳር አይደለም። ቲ ይሄ ግዞት ነው። ግዞት ምን ታርክ እንደ ወንዶቹ ለእጄ ውሃ አላልኩማ ለእግሬ ውሃ ይሙቅልኝ አላልኩማ። ምን ታርክ እኩል አደረኳት። ምን እኩል ብቻ እሷ የልቧን እየተናገረች አይደል እንዴ? እንት አሁን ማቆስት በላ ጧፊዤ መቆም ብቻ እኮ ነው የቀረኝ። አይሆን ይበቃል። እንዴ ቺ ባቀላ ደረች እንደሆን እቺ ለከልኳን ነግሬ የመጣው ይምጣ አፍንጫው አድረስ መንገር ነበር። የኔ ቆንጆ ከሞቀ እቅፌ ወጥተሽ በጨለማ ተከበሽ ከኔ የኔ ቆንጆ ከሞቀ እቅፌ ወጥተሽ በጨለማ ተከበሽ ብትርቂም
ሰለሞን ማን ማን የኔ አይደለም ይሄ ሩስ ስልክ ነው። እችልም ዳና አስቀይ ነው መታበላይ የሞቀ እቅፍ የኔ በረዶ ነው በትርቂም በልብ ያለሽ ልብ ድካም ታሲዝ በጨለማ ተከበሽ ብርሃን አይደል እንዴ ሁሉ ነገር ጨለማ ወይኔ መብራት ካርድ አልሞላው በትርቂም ዛሬን በልብ ያለሽ ሰው ልብ ውስጥ ተዘፍዘፋ ነው አላይን ያስጠላዋት ዘፍዘፍ አባዬ ብዙ ጊዜ ዘፍዘፍ ይለኝ ነበር ከኔ እሱ አይወፍርም ግን እኔ ምን እየወፈርኩ ነው ውፍረት ጥሩ አይደለም ለምን ውፍረት ይጠላል የሚል ፕሮግራም ልስራ እንዴ ለምን ድምጽ ገና አለ እንዴ ምንድን ነው መቀባጥረው ስለዚህ ድምጽ ነው አይ ዝም በል ጭጭ ብሎ ነገር ግን ማን ይፈጠረው ጭጭ መጭጭ ሳብ ተመለሰ ደሞ ታላ መጣለች የኔንም ባኗ ጨውጫው አላለሽም አስኪኔ ጨውቃ ምን ምስኪን ነች ኧረ አንተ ሰውዬ ስራ አታርግ እቺን ክፍታፍ ነው ምስኪን እንዴ አፋን ያስከፈታት የሰለሞን የሞቀ ቅፍት ዝታ በባይ ተዋርጎቹ በባይ ተዋራልጋ ቆይ ለምን አላፋጠጣትም አይደለም እንዳዋቁ ባካወቀች ትደብቀኛለች እጅ ከፍንጅ ነው መያዝ ያለብኝ ግን አይደለም ስለ ስልኩ ልጠይቃት አየሽ ወይ ያልጠራጠርኩ መስልሽ ሄሩት ሳው ቀይተኛ ተራጥገን ይገርማል ሳይው ቀይተኛል አው ድንገት ምይተኛ እንደዛ ከተኛው ቆየው አረጀው ማለት ነው አንተ ዝም በለው እቺን ባንዳ ቀስቀስ እንዴ ለቀስቀሳት ለምን ካልጋ ላይ አልወድቅም እውነቱን ግን ለምን አበዛዋለሁ ይገርማል ተማም ይልኝ ሰለሞን በመውቀት ቀምቶኝ አሁን ደቀቀ አው አንድ ሁለት ስንት ስል ነው የምወድቀው ሶስት ነው ሶስትን ማን ነው ወሰኝ ያደረገው ሁለት ላይ ነው የምወድቀው አንድ ሁለት አንቺ አምሻል ጥርሴ ቢሰበርስ ልጋይ ነው እንደፈለክሽ ቢላለሽ ካት ሰማም አትነቃም ነው ዲ እንዴ ቻይ እንዴት ነው ምጮ ዋይ ነው ወይ አረ ሰብለጩ ወይ ምን አነክ ነው ይቅርታ ይቅርታ ይውቴ
أسدنغتكوش ليه كرتا بنغراچن لا هيروتي سلامدنغت كتنسا قدم سلكش سلكي من اي منم منم عايزوش عايزوش ينات نغر دنگت دنگت طالش عند اغطامي نو سالاسبو سلكش يني سلك مسلوي كينكا سلكي انت تنكا ما نفقدله يني سلك كو يسرا سلك نو زنبلة تنسال اندي بقى انت ودوها لا لا بقى نغر ولو ودوها عبدلم يولف من مسلش هيروتي اني كو بقى تبرارالي هيدلين بقى عينن ما يتالفلك يات لي هيد على اقل زي متنيا كون انا زي التنيا ليد اها ابروي نو سلمون جاي هيدكوت لمالت دي لمن اقول لمن ليدل تبري بقى انت نين ما برر بسرا مبلط وندنت نو ميمسل ادل ليدل تايو نهدي يالو تنيا انش شجريلو ليدنو ليدنو انغدي اند هيدو على مملسم مالكو هني هنوك هني سيت أقابل تانيا أباني كسوكا متنيا تلودم دي أني ساونا نيندي أبات هنا نينجي نا أباتي سو عدلم ها شاون تقابل زنبالنا أني كسوكا متنيا تلودم ياك أزنيل سوفا لتنيا بزالي ميوكانم جو جونم باني لأي ياسان متجبينو مفتانا لبيا لا نقارو بيشان عبيني السف بيارساي وينيش انتي متا شو لا فري سفر طول اني نميل عند سويس اي ما جابي ما جابي ما جابي ها مسا قطرو عليه تيست اوف لايف ريستورانت شتو ينيتا فلقاشو نو دورو اصلا تفلقاو ني طيقاتش اني ما عند عندي ابزوالو اه አላየሁት እሺ በቃ ሙልዬ ነገርዩ እሺ ሽቶ ሽቶ አርከፍከፋል ፍትሄድለት አሁንስ በዛ ልክ ልኳን ነገሩ የመጣው ይመጣል ሄሩቴ በጧት ምን ነው ምን ተገኘ ስራ አለብኝ ማጣት የሌለብኝ ስራ አለብኝ ማጣት ደሞ ዘንጠሻል ምን ተገኝቶ ነው ከሌላው ቀን የተለየ ምን አደረኩ ነው ወይስ አግብቻለሁ ወልጃለሁና መዝረክረክ አለብኝ አህ ፈለጋ ላይ ነሽ አልመጥን አልኩሽ እንዴት ነው ሜል? አንድ ቀን ብቻውን ቢያድር በናፍቆት ሊያድር። ምንድነው? ምን ሆነሃል? እንዴት ነው የምታይ? ምን አስበል? ምን አስባለሁ? እዚህ ሶፋ ላይ
ምንም አልተመቸኝ ደሞ ወደኩኝና ወገቤ ይሄ ሶፋውን እየተሸከምኩ ነው የሚመስለኝ ይሩቲ ይሩቲ እንግዲህ ጥንካሬ ዝም ብሎ አይመጣ ምን አለ ስፖርት ብትሰራ አሰራለሁ እኮ ስፖርት እኔ ከድሮም ጀምሮ ነው ስፖርት የምወደው አልፋ እንጂ አድክመኝ እንጂ እኔ ስፖርት በጣም ነው የምወደው ለራስ ነው ባክለኔ አይደለም በልቻው ለራስ ስትል ነው አልበዛም ጥርግ በያ ስፖርት ወይ አምስት ጉዛሌ ተመመርመር አንደብይ ወይ ሽንቴ ሽንቴ አሁን ደውዬ ምንድነው ምለው ሚስተር ጠገብ እንዳደርሰል እደርሳለሁ እሷ ከፈቀደች ምን ቤት ነው ቢለኝ ምንድን ነው ደሞ ይደብቃል ስብየ ደውዬ ኮራብዬ ኮስተርብዬ ሄሎ ማን ይልበልበል ማን ይልበልበል ማን ይልበልበል አራውራ ምን ይዘጋ የሆነ ነገር በልበል ተሰጥቶስ ተበልቼ ነበር እንደ ባለፈው ሬዲዮቹ ጋር በመደወል የሞባይል ካርድ ለማሸነፍ ይሞከርክ ነው አንቺ በቃ ትምርቱን እርግፍ አርገሽ ተውሽው ማለት ነው ዛሬ ነው ሄኖክ ፈተና ናቸው እኛ ትምርት የለንም ማን ማንን እየተከታተለ እንደሆነ በዚህ ማወቅ ይችላል ስንቱን ተከታታይ ይችላል ለምን በሷል ደውልም ብልጥ ልጅ እኮ ነች አሁን አንድ ነገር እናረጋለን ደውልልሽና ይሁን የምታወሪው ነገር አለ እኔ እዛ ሬዲዮ ጋር ደውለ ማናገር አልፈልግም እሺ ምን መሰለሽ ሰለሞን ጓደኛዬ ነው በጣም የቅርብ ወዳጄ እና እሱ ጋር እንደውልና ተወራርደን ነው አሲዘን ነው ተወራርደንና አንቺ እንደሌላ ሰው ሆነሽ ያባበልሽው ማባበል ታቀልሽ ሽሩሩ አይደለም አይደለም እሺ ምን መሰለሽ የምትይው ማባበል እንዴት ነበር ካባበልኩ ቆየው እኔ ሁሉን እርግፍ አድርጌ ትቼ ይሩት ግን ይሄ ግፍ እኔ ብዙ ስራ አለብኝ ብዙ ማጠናው ነገር አለ አይደለም ይኸውልሽ ነይ ይኸውልሽ አው በቃ ለስራ ፈልጌህ ነው ትይዋለሽ እሺ ሰለሞን ጉዱን አላወቀ የሰራውለት ቆይ ለምን ስራ ቢለኝ ምንድነው ስራ እኔ ምን አቃለሁ ጓደኛ ነው አልከኝ እንዴ ምብለሽ ስሜ ለደውልልሽና ለስራ ፈልጌህ ነው ምሳ ሰዓት ቀጠሮ አለ ወየት ነው ትይዋለሽ እሺ ሄሎ ሰላሙን እኔ የኔ ይባላል የኔ በስንት ስሜን ጠራችሁ አላወቀ መሰለኝ ስፒከር ላይ አርገው ስፒከር አው በስንቱ ጥንታዬ ስም ነው ምንሽን ስም ለሰራ ፈልጌ ነው መሳሳት እንትነበይ ትክክል ብላል ሰው ለራሱ ስም መውጣት ያለበት እንደዚህ አይነት ስም ካየ በኋላ ይተናቦ እንጂ መገልፈጥሽ እንትታሽ መሳሳት ያአቲ እቅጣው ኮስተልስ ምን አለ ኡነት ነው ከስሙ በላይ ምን ይቀጣዋል ዝግ ዝግ ድሮስ በሄሩት ወጥተሽ ወንጭላ መራገጥ ከየት ለምዳ? ወልካ የሄሩት ልጅ አይደለች። ይገባኛል ችግር የለም። እሺ
قوي بس انتو يمي بالس ما تاكا من نو باكش كيه؟ من هسكا بهاترشان؟ مساسات بكا دي قوي قوادنين والا لكم اندون؟ من هلا؟ اوكاني دي؟ اي انديت انتا قوادنين وانا بيهنو اسو تاچواتشنو اي يالتا تايك شونا تاوري اهو من هلا؟ اي زاري هالتشلم مساسات كاتاروالين يال مساسات كيروت غانو اني سرات رجيب سلسلالو سوا قبطت سرا زم بيجي لي قررت اشي جي هيجي هيجي تنات አለብኝ ብለሽ ይለ እንዴ እንዴ አንተ እኮ ነው ደውልከ ይሄ ሩት ብትነግራት አሃ ነይ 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 እንትን ነው አንቺ በጣም ጎበዝ ነሽ ልፈትንሽ ነበር አንቺ ፈተናውን አልፈሻል ይሩትንም ስለምፈትናት እንዳትናገሪ እሺ እሷንም እንደ ገልተሽ ደውለት ወይኔ አራማውጫ ማምለጫ እሺ አንቺ ትናት አለብሽ እጂ ሰለሞንን ግን አንድ ቀን አምጣው ጨዋታ ተመችቶኝ እሺ እሺ ጨዋታ አሁን ጨዋታ ኒጋ ጠፍቶ ነው ደግሞ ጨዋታ እንጀራ ይሆናል ይሄኔ ነጻጭ ባዳ ሶሻል ሚዲያ ያያለ ቴሌግራም አለ አይደል ዳ መንደሪ ዲያስፖራ ግን ታኗ ሀገሬ በልጣብኝ ነው ዳ ይሆንኩት ያገር ፍቅር ነው እንጂ ስደት እኛ ሀበሻ ልብስ አጥተን ነው ስለማልወድ ነው እንጂ አለ ነገር ስፖርት ስፖርት አላሰኘሽ ለሷ ለፒስቲ ገንዘብ ልቆጥብዬ ነው እንጂ ከፍሎ ኩልነት አቀቶይ ነው ደሞ አሁንስ ምን ያንሰኝ በሰየ እጭምጥን ቾነ ቢቢ ነደፋት እንዴ ዋናው ልብ ነው የናንተ ዘሮቼ ተገባችኋል ዋናው የልብ መፈርጠም ነው የፈረጠመ ልብ የትም አይገኝም የፈረጠመ ልብ ዋልታ መከታ ማለት በስዬ ልብ ደደረ እንዴ በቅርብ ጊዜ ታውታላችሁ ችግር የለም አረ ወደ መጣውበት ጉዳይ እንትን በስዬ ኩሩሬን በጣም እየበለይ ነው በጣም ፈርቻለሁ የሆነ ወሬ ለሰማ ነው መሰለኝ ዝንጭብል ይኖራል ጉሮሮና ወሬ ምን አገናኘው እድሜ ዘመንህን ያካል ክፍልን ከነገር ጋር እንዳገናኘለ ተሞት ነው እሺ አሁን እኔ ግሬን ይበላኛል ይሄን ከምን ጋር ልታገናኘው ነው ይሄ እንኳን ከንጽና ጋር ነው የሚገናኘው ታጠብ ዋፈልኩ ወይ እዛ ዝንጀበል እንፈልግ ሆ ንጽና ይላል የባለ ትዳር ቤት ሙሉ አቤት ሳገባ እማይኖር ምን አለ ምን መሰለሽ ልጅ ድል ባለ ሰርክ ቢሽኪሊ ለታ ገደል ገባ ሙልዬ ሚስታ ገባ ሙሽሪት ባንደልጋ ሙልዬ ባንደልጋ እገሊት ባንደልጋ ሙልዬ ባንደልጋ መላኪ መስላሉ ክንፉኔ ዘረጋ ሙሽሪት ባንደልጋ ሙሽራ ገራሳታ ገባልጋ ለየናረፍከው ያለቀ ጉዳይ እኮ ነኝ ነገር የተጻፈ ነው ያለ መገናኘት ነው እንጂ የተጻፈ ጉዳይ ነው ለተዳረመ ቸኮል ደሞ ላንተ አልነግረን እኔ ምን ሙሌ ወይ እንደው የትዳር ነገር ከተነሳ አው ለጥቅላላው ቀጥ ነው አንድ ሰው በትዳሩ ላይ ከወሰለተ በህግ ፊት ቅጣት አለው እንዴ በሞትኩት ድጋሚ ፎርሽክ እንዴ ለተኛ ልጅ አይደለ አይደለም ስለኔ እኮ አይደለም ለጥቅላላው ቀጥ አይ ለሬዲዮ ፕሮግራም እንግዲህ ሙያዊ ድጋፍ ከጠየከኝ መዘሞት በተለይ ደግሞ በተዳራይ ሲሆን መዘሞት ያስቀጥላል።
በተለይ ከሳሽ ማስረጃ ካለው የዘሞተው አካል የንብረት ክፍፍል አይደርሰው። ልጅስ ካለው ልጅስ ካለ ልጁ ማን ይወስዳል? ልጅ ግዑዙ ንብረት አይደርሰውም ይያልኩ ልጅ ትለኛለህ እንዴ? እርግጥ ነው እንደኔ አይነቱ ጉምቱ ተበቃ ያስፈልጋል። የፍች ጉዳይ ጥርሴን የነቀልኩበት ሙያ ነው። ስንት አይነሱ አለ መሰለ። በተለይ ሴቶቹ ትዳርንም ያህል ነገር አፈርሶ ብርጭቆ ሰበሩም አይመስል። ወይ ሴቶች ጭካኔያቸው! እንደኔ ባርኮ ካልሰጣ አስቸጋሪ ነው። ሴቶች ያስቸግራሉ አይደል? በጣም ይዘሙታሉ። ቀድሞውንም እኮ እድሜያቸው እንደሄድ እኮ ነው የሚያገቡት። ልጅ ከወለዱ በኋላ ከልጃቸው አባት ጋር መኖር ግዞት ነው የሚሆንባቸው። ግዞት ሙሉ ቀን እውነትም ያውቃል። ያለችውን ደገሙ። መች አርፎ ይቀመጣሉ? በተለይ ሸንቀጥ ሸንቀጥቀጥ ያለ ገንዘብ ያለው ካገኙ ባላቸው ስተት መስሎ ነው የሚታያቸው። ስተት ጥሩ ወንድም ሞኝ ነው። ሲንከረፈፍ ባዶውን ይቀራል። ከጠረጠረ ተከታትሎ መያዝ ነው። ትዳር ከባድ ነው። መፍታቱ ደግሞ በጣም ከባድ ነው። ጥርጣሬ ካለ መከታተል ነው። እጅ ከፍንጅ መያዝ አለብኝ። ዛሬ ጥሩ አጋጣሚ ነው። ቴስት ኦፍ ላይፍ ሬስቶራንት አይደል ያለችው? ግን እሱ ቤት ውድ አይደል? ምርጫ ታውቃለች እኮ። አሁን እሱም አንጠየቀ። ቴስት ኦፍ ላይፍ መሄድ ነው። በቃ እጅ ከፍንጅ መያዝ። በነገራችን ላይ ለምታዘጋጀው ፕሮግራም ሙያ የገለጻ ልሰጥ እችላለሁ። እቸገርላለሁ። አትቸገር። አረ እቸገርላለሁ። አረ ምን ቦታ ትቸገር። ይህን ጃኬት ተገዝቷል እያልኩ ልስረቀው እንዴ? አረ ዝም ብል። ብርሃን ባንክ ምቹ አስተማማኝ ፈጣን በብርሃን ስኩል ፔይ ዘመናዊና ቀልጣፋ የትምህርት ቤቶች የሂሳብ ስርዓት ተጠቃሚ ይሁን። የሀገር ውስጥም ሆነ የውጭ ጉዞ እንዲሁም የግብርና ጠቅላላ የቢል ክፍያውን በብርሃን ኢንተርኔት ባንኪንግ ወይም በሞባይል ባንኪንግ በመከወን ጊዜውን ይቆጥቡ። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ። ይሄ ቀይ ከሩቅ ይታያል አላልኩም? እናቱ ምንድን ነው? እንዴ ምን ፈልገት ነው? አንዴ ነው አባክሽ። ምን ዋላችሁ እንዴ? ግባና ተቀመጣ። አይ አይቼ ገባለው ብዬ ነው። በር ላይ ሁሌም እንደዚህ ነው ማረገው። አባክሽ እሺ። እሺ አመሰግናለሁ። ገልፍጭ የሳቅ ያለ ባላሰኝሽ ገልፍጭ። ጥብስ 300 ብር ዘርፌ ይቀልዳሉ እንዴ? ጥብስ ከመቶ ብር በላይ ፌር አይደለም። ልታዘዝ? ምን? ለምን? ምን ልታዘዝ? ጥብሳችሁ እንዴት ነው? በጣም ቆንጆ ነው። ሰው ይወደዋል። በቃ እንደዛ ከሆነ አንድ ውሃ አምጪልኝ። የእግዜሩን ነው የቧንቧ። እሺ በ300 ብር ጥብስ ትዳሬን ሳጣል መልከት። በቃ አንተም ስለወደድኩ አዝዣለሁ። አይቺ ማለፍ ስለማልችል ነው። እዚህ ጋር ነው ነገር አለችብሽ። እንቱ ጋር ቆነጠራት። ከተቆነጣጠሩማ ምን ቀረ? አልቆ መቆንጠር እንዲህ እያሳቃት
አሁን አልቋል። የኔ ፍቅር የሞቀ ቅፍ ባላለ መሳ መጋበዝ ባላለ ያለ ምክንያት መነጫነጭ ብታገስ አይኔን እንዴት ከደዋል? እህልዋችን አልቋል። አላወቀም ብላ እንደሰራችልኝ እኔም ምንም ሳታውቅ ሳትጠብቀው ጉድ አደረጋታለሁ። በቃ ሀገረ ሰላም ብላ ስትመጣ ቤቱን አፍርሼ ጠብቃታለሁ። መልሹ መልሹ። እማሱን ተይውና ረምሰውን አቅርቢው። ለምን ተዋለሁ እንዴ? ከማንች ረጌ ልጅ በላይ አውቃለሁ እያለ ነው እንዴ? ጉሮሮ መታመም እኮ እንዴ ግልጽ ነው። ጉሮሮ ማለት እስትንፋስ ነው። እስትንፋስ ማለት ደግሞ ነፍስ ነው። በነፍስ ዙሪያ ደግሞ የሚገባ ጠላት አለ ማለት ነው። እናትና ልጅ ተረስ ትወዱ። ይሄ እኮ ግልጽ ነው፣ ባዮሎጂ ነው። ዓለም የሚያውቀው ነገር ነው። የጉሮሮ መከርከር የአንጀት መቆጣት ማለት ነው። ሌላ ነገር የለም። በቃ ለምን አንጀት ይቆጣኛል? ያልከፈልክበትን ምግብ ስለምትበላ ነዋ። ላብ ያልፈሰሰበት ምግብ ጨጓራ ያማል። ጎሽ፣ በስንቱ መጣ ይዳኛል። ምንም የምዳኘው ነገር የለም። ፍርዱን እንድትሰሙት ነው የመጣሁት። ምነው ስንትዬ፣ ፊትህ የሙሉቀንን አንጀት መሰለ። አሁን ዝም ብላችሁ አዳምጡ። ምንም አይነት አስተያየት አልፈልግም። ምን ነው አሁን? ምን ብዬ ልጀምር? ምን ብዬ ልጀምር? ይሩት እናቶን የሚመስል ነገር አላት ልበል? አይ ግን ባይሆን አባቷ። ወይ ወይ፣ ምን አደረገች? ምን አደረገች? ያደረገችውማ በሌላ ለገንዘብ ብላ። ምን ለራሴ ያስጠፋጥረኛል። ምነው ዝም አልክ በስዬ? እሺ እሺ፣ አሁን እዚህ የመጣሁት እኔ ጨዋ በስርዓት ተቆንጥጬ ያደግኩ ስለሆንኩ ነው። መቆንጠጡ ጥሩ ነው፣ ነገር ግን ቁንጥጫው ለውጥ አምጥቷል ወይ ነው ጥያቄ። ሂሩትን ለማግባት ስወስን እናንተን ነው አስቀድሜ ፈቃዳችሁን የጠየቅኩት። ሲቆረጥም ቅድሚያ መስማት ያለባችሁ ማወቅ ያለባችሁ እናንተ ናችሁ። መቆረጥ ምንን ሲበላ ነበረ? በጎር ዜና የምትሰማው ሙሉቀን ጆሮ ሲሸረክተኝ ነበር። ምንድን ነው በስንቱ? እንደ ሰው ደህና ነገር ሳያምረኝ ቤቴ ቤቴ እያልኩ የእናንተን ሽሙጥና ግልምጫ ችዬ የኖርኩት ልጅ አለኝ ብዬ ነበር። አሁን ግን በቃ አልችልም። ማነው ደግሞ አንተን አሽሞጠጠ? አንድም እርስዎ ኖት። እኔ በሆነ ባልሆነው ነገር የሚሸነቁጡኝ እንዴ? ልጄ ከበረት አረፈች አላሉም እንዴ እኔን ያገባች ጊዜ? ታዲያ ሽመት ነው እንዴ? እንዳውም እንደዛ ቀን ትክክለኛ ነገር ተናግሬ አላውቅም። አሁን ምንም አላችሁ? ምን እኔ በቅቶኛል፣ ቆርጫለሁ። እንዴ በእኔ ላይ ሌላ ወንድ ጋር ተሄዶ እጄን አጣጥፎ የምቀመጥ ነኝ እንዴ? ህጉም ቢሆን እኮ ያግዘኛል። ሙሌ ንገራቸው፣ ንገር። በሎ እኔ ጋር አልመጣም። እኔ እኮ ምን ብዬ እናገራለሁ? እኔ እኮ ስለ ትዳርና ስለ ፍቺ ብዙም የማውቀው ነገር የለም። ችግር የለውም፣ ችግር የለውም። ገንዘብ የማይገዛው ነገር የለም፣ ጠበቃ እገዛለሁ። አለቀ። ህጉም ቢሆን ለእኛ ነው የሚያደለው። በቃ ልጃችሁን ውሰዱልኝ። ሌላው እንዳልከኝ ልጄ ይሄንን አታደርገውም። የባንቺ ረጌ ዘር ደግሞ ይሄንን አያደርግም። አድርገዋለች። በየአደባባዩ ስትቆነጣጠር እኮ ነው በአይኔ በብረቱ ያየዋል። በአደባባይ አላዋርዳትም ብዬ ነው ገበናዋን በቤት ውስጥ የማወራው። ልጁ ምን አይነት ነው? የማይረባ እኮ የሆነ ዲያስፖራ ነገር እኮ ነው። ዲያስፖራ? ኦ ልጃችን ዓለም አቀፋዊ ልትሆንልን ነው። እሺ መልኩስ? ቁመናውስ? እሱ አይደል እንደሚያናድደው። ምን መልክ አለው? የሆነ እኮ ኮስማና ነገር እኮ ነው። ጡንቻ አለው እንጂ የሆነ ቦርጭ የለውም እንጂ እኮ። እኔ እኮ ምን እንደነካት ምን እንደነካት እኮ ነው ግራ የገባኝ። ምናልባት ወግና ስርዓቱን መጠበቁ ይሆን? የአበሻ ልብስ ለብሶ ፎቶ በተነሳ ነው እንዴ? ኦ ስህተቷን በሚገባ አርማለች ነው? ታዩኛላችሁ አይደለም? የእሷን የእናንተን ህይወት ያላመሳቀልኩት እንደሆነ ምን አለበሉኝ? ወላ ሄኖክ የለም፣ ማን የለም፣ ማንም አጠገባቸው አጠገቢ ያላስደረሳችሁ የበስንቱ ያለ ካላላችሁ እግሬ ላይ ወድቃችሁ ባትለምኑኝ ምን አለበሉኝ? ኧረ እባክህ በስንቱ ተረጋጋ። እንዴ እኔን ስማኝ፣ ተረጋጋ እንጂ። ቆይ እሷማ እንዴት ታደርግም? እኔ እኮ ቀልድህ መስሎኝ እኮ ነው። በስዬ
ترى نغرات اتاغبي اندادرس انكون ماورات اينو مايت الفلق ولتني ازيو بيت فلغولات كفل فلغولات قرشالو اندات كتلو من على بال بالسرالاچو ايه ولو مراق كاني نو دمو افرت بشيتا يوني ودي لتايو مراق سلا مراق ايه لو حاجين القوال باي جاكيتو هيروتني لشو وجه لبنا زي بوهالا ناتم مباتم مهونا چونيني منو نگر اي قول لباچو دوم كزي بوهالا بقلي يتشالي هيوتنو مساتاچو لمن دنو ابا ناتو تو زرزرو منو ما يسفلق منو يفلقو ستات بيسارا عبات كبرت هيت انا كرا علولون علولو منو نيامت داوت علولو ابا القباني منو ما تتشانقو كاني قاتو نورا لاتشو اني علو لاتشو نالو جن يممرت الدليلن مالت ماذا لا تمرجينه؟ أنا ما هيروت. أنت إني كو أبعتش كونيني. أنا إني ولا تجبتهم ليه؟ أنا دي بلونا غير لهم. مرتشامي بالنا غير لهم. أنا وسنيانه وسنيانه. الله كا. أبراشو إنه متنورتو. مني ممي قول لباشو نا غير لهم. نهلو شيء. أزواجو. جس. هني. أنت يني. نانتا من دنو مولو زسك بوفلاني ديتش هاي لمانم مالا ززم زي لمي ملكتو ادرس ودمي كبارو امنبرن كالفونه زينو تشمر ايشي بلا اسكباو كالفلغوتني ميچغاري ارغو سوغا هلا مولو هلا تناستلين باكو من التازز ما ماسرات فلقاو نو انسا تلطافي سوق يا مقابر حولت ما ماسرات فلقاو نو يا مقابر حولت اشي ان شاء الله نسارالن اي مولو بس انتو كوني عندي بس من التاسرا نو من اسرا لو بيتي لاكشو من برد من اندونه نغريني انجي من باك سرا طفا هيروتن بربا بارباو نغير ستناچاني سات هيروت اندزي ستناچانه چما زم بيا لاي مالكوننا ايه من ادركش من اركو انت اهون ستتبساچ منا من علالش من دي منو بسيه انت جام سرا طفا عندي وي ياول تمرقاتو لاي ياو تارك انت تانا بلا ناغرل عندي ارا تاي مولو بفطرش هوناون نغر نغري من ياو تروروچي عند ميستو يموتچبسو ياغناغنوت هيروتم طرو ادركا ديزاين ادرگاچو اولت اهون كو بيتي لاكوت مقابرو لي ميلطفون صوفنا يسو يوسو مان نو سلامون منو ميستو تاقاتال عندي እንኳን ሬስቶራንት ውስጥ አልቀባጠርኩ ተዋርጄ ነበር ተርፌሎ አባትዮ ልጆቹ
አባትየው እሺ ልጆቹ ይሻላሉ ግዜ አይፈጁ ያውለ ሄኖክ ልጆች ቀለልኩባችሁ ሸወድኳችሁ ያኔ ብቻ ነኝ እናትና አባት እና ምን ያልኩት ቀልድ ነው እሺ እርሱት ቀልድ ማለት ነበር ቀልድ ነው አንቺ በምን አወቅሽ ቀልድ ነው እሺ ከዚህ በኋላ ማስተውስም ማሰብም አያስፈልግም እኛማ ምን እንደልድበት አይደለም አይደለም ቀልድ አያስፈልግም ቀልድ ጥሩ ነገር አይደለም እሺ እርሱት ዝም ጭጭ ማለት ብቻ እሺ ታዲያ አንተ ለምን ቀለድክብኝ እኔማ ምንድን ነው የምትፈልጉት ለሄሩቴ እንዳትናገሩ ቆይ ሄኖክ እዚህ ጋር ደብቁ ይያልን ያለው ነገር ትልቅ ነገር ነው ስለዚህ ተለቅ ያለ ነገር አስበን እንግራለን ትልቅ ነገር አዎ አስበንበት እንግራለን እሺ አትናገሩ እናስብበት በቃ እኔ ስንት ምልጃለብኝ እኔ ማሰብ ደክሞኛል ምንድነው እናስበው ምልሽ ዙፋን ሐሳብ ገባኝ አይ ባሰንተ ያረጋል ብለህ ነው አሮዲያ እሱ አይደለም እኔና አንቺ ስንጋባ የነበሩ ሽማግሌዎች ብዙዎቹ ሞተዋልና በእነሱ መጥክም እናገኝ ይመስልሻል ያማረብህ መስሎሃል ናገባ ገባ ቁ እንዴት ናችሁ እናንተ የተባረካችሁ ቤተሰቦች የተባረካችሁ የተከበራችሁ ሰዎች እናንተ ባት ኖሩ ምን ይወጣይ ነበር አይ በስንቱ አይ በስንቱ ለፍቹም ይደግሳሉ ብለህ ነው በጊዜ መጣ ማር አይደለም አይደለም ያው የተነጋገርነው ነገር ሚረባም አይደለም ቁም ነገር የለውም ከኛ አይለፍ ለማለት ነው ጥሬ እንደምትለቅም ዶሮ አንገትን ከመድፋት ከንግግር በፊት አትቆጠብም ነበር ያጥጭ ነገርኛ የዋነት አልፈጠረባት እኔስ ምን አልኩ የዋህ ሰው ቂም አይዝም በሆዱ ቂም አያሳድርም ነገር አይዝም ነው ያልኩት የለብኝን ባሪ ሽሙጥና ግልምጫ ብለህ ተናገርከኝ ለራስኩ ግልምጫ ቁም እንደሆነ አላውቅም ኧረ አያውቁም አያውቁም ያው ሙክት እንግዲህ ሾርባውንም ቅቅሉንም ምኑንም አጥንቱንም ሲግጡ መቼም ይቅርታ ያደርጉልኛል ብዬ አስባለሁ ልጄ ስንት ባልጋጊዋት ስትል አይንህን ተጠራጥሬው ነበር አሁን ግን ይሄንን ይችን በግ ሙክት ስትል አይንህን ደማይ አሁን አወኩት ምን በጋለ እንዴ ይሄው በጋለ እንዴ እዝብት በጋለ እንዴ ይሄው እዚህ ጋር ይሄው ጉዝጓዙን እየበላኩ ነው ይሄው ባ ለከርስ ምን ተለል ሰው ይመስላልን ሰው እንደራሰ ነው የምታየው አታቀለን እንጂ እኛ ቆይ ትልልቅ ሰዎች ልጆች ነን እንዴ መናገር ሳይንስ ደሞ ጥንቅር በሏል እንደው ተለመኑ ለለምናችሁ ሰይጣን ሹክ ብሎይ ነው ይሄን ነገር ህይወት እንዳሰማ ባካችሁ እንደው በባንቺ ረገጃችኋለሁ ወሬ በትልቅ ሰው አያምርም በጨዋ ሰው አያምርም ወሬ እኛ ነው የባለጌዎች በመምር አያምርም ወሬ የኛ የማህይቦቹ ባካችሁ እንዳሰማ ባካችሁ ልጆች አረከ አረ ገና አንድ ፍሬ አይደለም እንዴ ሊሊ የፈለገው ልጆች አይደለንም ወሬ ምን አቀባብለው ደሞስ ለልጃችን ማናስብ ይመስልሃል አትናገሩም ጋሽ ምንቴ እንጂ አንድ ነገር በሎ አትናገሩ ስማ ይልቅሰኛ ያሳስብህ ሙሉ ቀን ጥሩ የሥራ አጋጣሚ ሆኖለት ሂሩትን ሊያናግራት እየሄደ ነው ድረስበት ወይ ነጣ ወይ ነ እንዲሁ ይቅርታ ካደረጋችሁልኝ በጉን ለማልሰው ልቅስ ሙልቀ እንዳቀድምህ እሺ ሂሩቴ ይቅርበይ ያላንቺ ህይወት የለኝም ጥለሽኛት ትጂ እንደፈለግሽው ነገር አድርጊ ግን ጥለሽኛት ትጂ
እነሱ ነው አንቺን መጠራጠር አልነበረብኝ በሙሉ ልቤ ላምንሽ ይገባ ነበር ሲጀመር እኔ ሙሉ ልቤ መቼ ኖሮ ነው መጠራጠርም መከታተልም አልነበረብኝ እዛ ሬስቶራንት ውስጥ እንዲህ ሲቆነጥርሽ እኮ ነው ደሜ ይፈላው ደሞ ያው ቴክስቱን ማየቴ እርግጥ ስህተት ነው ወይ ደሞ እንዳየሁት ብነግርሽ ጥሩ ነበር እዛ ላይ እኮ ነው ጨለማ ተከበሽ ምናምን ሲል እኔ ያለኝ መሰለኝ እውነት ነው እኔ ብርሃን ልሆንሽ አልቻልኩም ግን አንድ የጨለማውን ለምደሽኛል እባክሽ እኔ ቅርበኝ አትጂብኝ ጥለሽኝ አትጂ እንድትሰሚው አልፈለኩም ነበር ሙሉ ቀን ቀደመኝ እንጂ ምንድን ነው በሴ አልሰማሽም እንዴ ይኸውን ነገርከኝ አይደል እሺ ስትከታተለኝ ነበራ ታዲያ ሻንጣው ምንድን ነው ምን ነበረዱ የሚይዝበት ለማንኛውም በኋላ እናወራለን ሙልቀን ያዝና ተከተለኝ መነጋገር የሁሉም ነገር መፍቴ ነው የሰው ስሜት መለወጥን ለምን ከመአለት ምክንያቱን ማወቅ ቀላል ያደርገዋል በውስጥ መብሰልሰል ተጨማሪ ጥያቄዎችን ከመውለድ ውጪ መፍቴ ይሆናል መፍቴው በመነጋገር ላይ ነው